አሰላሙዐለይኩም ወራሕመቱላሂ ወበረካቱህ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸርዴ ጥበቃም ጊዜም ከእናንተ ጋር ይሁን። ዛሬ ፌስቡክ ላይ ሳይ ይህን ፎቶ አይቼው ነበርና ይህን ፎቶ ተመልክቱት። ይሄ ፎቶ እንዳያችሁት ነው። ይሄ ፎቶ የቆየ ፎቶ ነው። ይሄ ፖሊሱ የሳውዲ ፖሊስ ህፃን ልጅ ይዞ እየሄደ ያለ የቆየ ቪዲዮ ነው። 2018 ላይ የተለቀቀ ቪዲዮ ነው። የሆነ ሰው ስክሪንሾት አድርግቶት ፎቶ እንዳዲስ ለቆት ነው። መረጃ ካቀረብን የሆነ ትክክለኛ የሆነ መረጃ እናቀርብ ይሻላል። ያቆየ ነገር ያለፈ ነገር ሳይሆን ለምን ቪዲዮን እዚህ ጋር አጠር ያለ ቪዲዮ ተመልከቱት። ቪዲዮውን እዚህ ጋር እያያችሁት ነው። ፖሊሶች ያው በስነ ስርዓት በሩን ሳይሰብሩ ገብተው ምናምን እነሱን ጠይቋቸው ያው ህገ ወጥ እንደሆኑ ይዟቸው እየሄዱ ነው። እንደውም ፖሊሱ ልጁን ይዞለት እየወረደ ነው። በመቀጠል የዛሬ እንግዲህ የመጣውበት ዋና እንትኑ ያስደሰተኝ ነገር አሜሪካን ሀገር ላይ ሳውዲ ላይ በሚከሰተው ነገር መቃወም አሜሪካ ላይ ሰላማዊ ሰልፍ ወጡት ቪዲዮ አለ። እሱን ቪዲዮ ተመልክተን ተመልሰን እንመጣለን። ቪዲዮውን ይዩት። ቹት ነው አሜሪካን ሀገር ላይ ተቃውሞ ሰላማዊ ሰልፍ ወጥቷል። ሳውዲ ላይ በህት ወንድሞቻችን ላይ በሚደርሰው ወቀሳ በሚደርሰው ችግር አይተው በጣም አዝነው ሁላችንም አዝናል። ሁላችንም የቻልነውን ያህል የጣር ነው የሞከር ነው ያለው እናንተን ለመተባበር። በመቀጠል ከሰላማዊ ሰልፍ በኋላ አንድ ወንድማችን እዛ የነበረ አጠር ያለ ንግግር ያስተላለፈው መልእክት አለ። እሱም መልእክት ደግሞ በጣም ያሳዘነ በጣም ያስለቀ እኔ ራሱ ያስለቀሰኝ መልእክት ነው። በእውነት ውስጥ ሚነካ ነው፣ እያለቀሰ ነው የተናገረው። እስኪ ቪዲዮውን ተመልከቱት እና ተመልሰን እንመጣለን። ሆንባት ጊዜ ዘመን ቆጥሮ እግዚአብሔር ለእኛ ለኢትዮጵያኖች ቀን ያመጣል እና ዛሬ በጣም ደስ ብሎኛል። ኢሞሽናል ስለሆንኩኝ ነው። ወንድ ልጅ ካሜራ ፊት አያለቅስም፣ እኛ አናለቅስም። እንዲሁ ህጻናቶችን ሳይና ባዶ እግራቸውን ስላየሁ ነው ያለቀስኩት። እኛ ኢትዮጵያኖች ይህን ዲዘርቭ አናደርግም፣ ግን እያንዳንዷን ዋጋ ትከፍላላችሁ። አረብ ሀገር ያላችሁ ኢትዮጵያ ብዙ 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 መልካም መልካም የሆኑ ለእናንተ እንደ ባሪያ እዛ እየመጡ የሚሰሩላችሁ ናይስ ኢትዮጵያኖች ናቸው ያሉት። ብታውቁበት እነዚህን ኢትዮጵያኖች ባላንገላታችሁ ነበር
ሳውዲ አረቢያ በጣም ፌር ያለው ነገር ነው መሰሪው። ይሄ ደግሞ የግብጽ የሱዳን የነዚህ ሴራ እንደሆነ እናውቀዋለን። ቀን ይወጣልናል እኛም ለማለት ነው። በጣም ደስ ብሎኛል። ጸጥታው ምክር ቤት ይሄንን ነገር ወደ አፍሪካ ዩኒየን ስለመለሰው በዛም ደግሞ ታይቶ ነገሮች ስለሚስተካከሉ አይዟችሁ ኢትዮጵያውያኖች፣ ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ነገሩ በጣም ኢሞሽናል ያደርጋል። በጣም ደስ ላለኝ ነው። እንደምታውቁት ይሄ በጣም ፌር አይደለም። እኛ ዲዘርቭ አናረግም። ይሄንን ምን ስላረግን ነው? የራሳችን ተፈጥሮን ውሃ በገደብን እናት 60 ምናምን ፐርሰንት ጨለማ ውስጥ እየኖርን ባዶ እግራቸውን እየሄዱ እናቶቻችን እንጨት እየለቀሙ ክቦት መብራት ሻማ በሌለባት ኩራዝ እየበራ በምንኖርበት ሀገር ህዝቡ ይበላው የሚጠጣው በሌለበት ሀገር ላይ እንዲህ አይነት ነገር ግፍና ተንኮል ፌር አይደለም። በጣም ያሳዝናል። በጣም ያማል። ዛሬም ግን ለሀገራችን ሰርተን ራሳችን እንለውጣለን። ኢትዮጵያኖች በአንድነት መቆም አለብን። እኛን ዛሬም እየነገርኩ ነው። ማንም አከፋፍለንም። ኢሞሽናል ሆኜ የመጣሁት እየነገርኩ ነው ያለሁት ባዶ እግራቸውን የተመለሱትን ሴቶች ስላየሁ ነው። ህፃናቶች አሁንም እስር ቤት ውስጥ እየተንገላቱ ስላለ ነው። የኢትዮጵያን ወንድ የምትገርፉ አይዞን ኢትዮጵያኖች፣ በጣም ሶሪ ኢሞሽናል ከሆንኩኝ አሁንም በድጋሚ ትልቅ ይቅርታ ነው የምጠይቀው። በተደረገው ሰልፍ ላይ በጣም ደስ ስላለኝ ነው ያንን ነገር ሳያስተላልፍ ኢንጂነር ስለሺ ራሴ መቆጣጠር ስላቃተኝ ነው። ዛሬ እኛ ስለ ባንዳዎቹ አያገባንም፣ ስለ ኢትዮጵያ ግን ግድ የሚላችሁ እንኳን ደስ ያላችሁ ማለት ፈልጋለሁ። ዛሬም ኢትዮጵያ ከእውነት ጋር ትቆማለች። እያንዳንድ ብታብርባት፣ ዓለም ፊቱን ቢያዞርባት፣ እያንዳንዱ ሰው እሷ ላይ ፊቱን ቢያዞር፣ እያንዳንዱ ዓለም ኢትዮጵያ ላይ ቢያዞር እውነትን ይዘን ግን እናሸንፋለን። እየነገርኳችሁ ነው ያለሁት። ጣም አይዟችሁ፣ አሁንም ከጎናችሁ ነን። አረብ ሀገር ያላችሁ እዚህ ውስጥ ያላችሁ ኢትዮጵያኖች መርዳት በምችሉት ሁሉ ኢትዮጵያ ውስጥ ላሉ አገር ቤት ለተመለሱ ስራ ለሌላቸው ህጻናት ይዘው ለተመለሱ እንድትረዱ ለምናችኋለሁ። በእግዚአብሔር ስም በአላህ ስም በምችሉት ሁሉ ከነዚህ ሰዎች ጋር እንድንቆም እጠይቃችኋለሁ። ድህነታችን ነው ይህን ሁሉ ነገር የሚያደርግብን። ኤቭሪዴይ ብዙ ሺህ ህዝብ ነው እየተመለሰ ያለው። ልጆቹን ይዞ የሚበላው የሚጠጣው ሳይኖረው በሰራበት ሀገር ሀብቱን እየተነጠቀ ንብረቱን እየተነጠቀ ወንድ ልጅ እንደ ሴት እየተገረፈ የተባረረበት ሀገር። ኢትዮጵያኖች በአንድነት ነው መቆም ያለብን። ከዘር በዘር በሃይማኖት በተለያየ ነገር አስተሳሰባችን ወደ ጎን እናስቀምጥ። ድህነታችን ነው የሚጫወትብን። እየነገርኳችሁ ነው ያሉት እና በጣም ሶሪ፣ በጣም ነው የተሰማኝ። እኔ በዚሁ አጋጣሚ በኢትዮጵያ ውስጥ በተለያየ ነገር እየሞቱ ላሉትም ድምፅ መሆን እፈልጋለሁ። የኤርትራ ህጻናት ሪፊውጂዎች እየተገደሉ ነው ያሉት። እኛ ጦርነት ቢበቃን ይሻላል። በጣም በቃ ያስጠላል። ዓለም እኛ ላይ ሁሌ ቢስቅብን፣ ዓለም ይሳለቅብን በድህነታችን ነው። ለምንድን ነው ማናቆመው ጦርነት? ዊ ዶንት ዋንት ዘ ዋር ዊ ኒድ ኤ ፒስ። ለምንድን ነው ማይገባችሁ? ለእኛ መሳሪያ የተሸጠልን በድህነታችን ይጫወቱብናል። መሳሪያ እየሸጡልን እኛ እንገዳደላለን። ፕሊስ ህዝባችሁ እዘኑ፣ ለህዝባችሁ እዘኑ። እየነገርናችሁ ያለ ነው። ለህዝባችሁ እዘኑ። ይብቃችሁ ጦርነት። ከዚህ በኋላ እናቶቻችሁ አባቶቻችሁ አያሳዝኗችሁም። ህፃናት አያሳዝኗችሁም። ሲገደሉ ሲታረዱ፣ ንጹሐን ሲገደሉ አያሳዝኗችሁም። ማይበሉት ማይጠጡት እናቶቻችሁ አያሳዝኗችሁም። እናንተ አረመኔዎች ዩኒት ቱ ስታፕ ደ ዋር። ኢትዮጵያን መውጋት አቁሙ። ከግብፅ ጋር ከሱዳን ጋር አብረ የምትወጋውን ኢትዮጵያን አቁም። እየነገርን ያለ ነው። መጨረሻ ላይ ትጠፋታለ። እየነገርኩን ያለው ጦርነት ማንንም አልበጀም። የዓለም ህዝብ በአሁን ሰዓት ተተባብሮ የት በደረሰበት ሰዓት አንተ ጦርነት ዘመንን ዘመን ዘመና ዘላለምን ዘመንን ሙሉ ስትተኩስ ስትገድል ስታርድ ትኖራለህ እንዴ? በቃን፣ እኛ በቃን፣ በቃን፣ በቅቶናል። ፕሊስ አንደርስታንድ አድርጉ። ዛሬ በዓለም ላይ እየተዋረደ ያለው የኢትዮጵያ ህዝብ ፓስፖርቱ የትም ቦታ እንደተፈለገ እየተወረወረ ያለው፣ ሴቶቻችን በእስር ቤት የሚታሰሩት፣ ወንድ ልጅ ጀርባው የሚተለተለው፣ በየባህሩ የሞትን ያለ ነው የምንዋረደው። ማንም ይቀልድብን እኛ ላይ ቢኮዝ በድህነታችን ነው። ዊ አር ስቱፒድ አፍሪካን ስንባል አንድ ቀን መለወጥ ማንችል። ዓለም የት በደረሰበት ዘመን ዘመናችንም ሙሉ መጣላት መባላት። ዩ ኒድ ቱ ዌክ አፕ አፍሪካንስ። አፍሪካ ኒድ ቱ ቢ ዩናይትድ። ከዚህ በኋላ አፍሪካኖች አንድ ላይ እንቆማለን። ይህም ግድብ ደግሞ ይገደባታል። ስለዚህ ይሄ በትግራይ ውስጥም ሆነ በኢትዮጵያ ውስጥ በመላ ዓለም ለምትሞቱት ሁሉ ድምፅ መሆን ነው የምፈልገው። በጣም እኔ ሰፈር የሚያረጉት ህፃናቶች፣ እናቶች፣ አባቶች፣ በጣም ህፃናት፣ አቅመ ደካሞች ሁሉ በጣም ነው የሚያሳዝኑኝ። ያ ሶሪ፣ በጣም እኔ ኢሞሽናል የሆንኩት ይህንን ነገር ኢንጂነር ስለሺ በዚህ ስብሰባ ላይ ሲናገር
የተለጠፈው ፎቶ ሳይበቃ ራሴ መቆጣጠር አልቻልኩም። ወንድ ልጅ በካሜራ ፊት አያለቅስም። ወንድ ልጅ አንድ አደባባይ ላይ አያለቅስም። ወንድነቱን እንጂ ነው የሚያሳየው። ግን ይሄ ማለቅሰው እንባ ግን ዛሬ እመነኝም አትመነኝም የጀግንነት እንባ ነው ማለቅሰው። አንድ ቀን ዋጋ ትከፍያለች ሳውዲ አረቢያ፣ ብሊቭ ኢት ኦር ናት። ዛሬ እስር ቤት የሚታሰሩት ወንድም እህቶቻችን እመኝኝ አትመኝኝ፣ ራቁታቸው እንደላክሽ፣ ባዶ እግሬያቸው እንደላክሽ ዋጋ ትከፍያለሽ። ብሊቭ ኢት ኦር ናት፣ ዩል ጌት ዘ ፓኒሽመንት ፍሮም ጋድ። ዊ ፕሬይ ዊ ኢትዮጵያንስ ሃርድ ወርክ ፒፕል ነን። ዊ ዶንት ዲዘርቭ ዲስ፣ ዊ ዶንት ዲዘርቭ ዲስ። ዓለም ሁሉ እኛ ላይ የሚተባበረው እነ ኮንትሮል ማይ ኢሞሽን ወን አይ ሲ ዲስ ማምስ የለፉበትን የደከሙበትን አንድ ጥሪት ሳይዙ ልጆቻቸውን ይዘው ወደ ሀገራቸው ሲሰደዱ ቲንክ አባውት ኢት 20 ዓመት 15 ዓመት ያጠራቀሙትን እንዳንተ አርገ ቁጭ ብለህ አስበው። በጣም ያሳዝናል። በጣም ያማል። ጋር በሰላም መኖር ይሻላችኋል። ሕፃናትን አታስገድሉ። እናቶችን አታስገድሉ። ዘር ይዘራ፣ ገበሬው አዝመራውን ይዝራ፣ ዘሩ ይሰብሰብ። ለምንድነው ሁሌ ጦርነት? ለምንድነው ሁሌ መገዳደል? ኢሮፓያንና አሜሪካ የተለያዩ ዓለም ሀገራት በሙሉ ለእኛ መሳሪያ እየሸጡልን፣ እያባሉን፣ እያጋደሉን ዘመናቸው ሙሉ ይኖራሉ። ይኒቱ ዌክ ይኒቱ ዌክ። የተኛ ኢትዮጵያዊ ሁሉ ተነሳ፣ ንቃ ኢትዮጵያዊ። ስማ እኔ እዚህ ምጮ ለአገሬ ስለ ህዝቤ ግድ ስለሚል ሰልፍሽ ካልሆንክ ስለ አገር ትጮዋለህ፣ ስለ አገር ታለቅሳለህ። መዋረድ ግድ ይላል። እዛ እስር ቤት የተወረወሩት ወንድሞቻችን ንጹህ አየር መተንፈስ አቅቷቸው፣ ንጹህ ውሃ የሚሰጣቸው አቅቷቸው፣ ማንም የደረሰላቸው የለም። ውሃ እንኳን በትክክል አይጠጡም። በተኙበት ስንት መቶ ህዝብ ታስሮ እዛ ውስጥ ህፃናት እጅ ላይ ወተት መጠጣት አቅቷቸው ያማል። ይህን ካላመመ አንተ የሰው ዘር አይደለም። እንግዲህ ቪዲዮን እንዳያችሁት ነው ወንድማችን የተነጋገረው። ወሳኝ ወሳኝ ነጥቦችን ተናግረዋል። ሁላችን በጸሎት በዱአ ለሀገራችን ሳውዲ ላይ ያሉት ወንድም እህቶቻችን እነሱን መርሳት የለብንም። አብሽሩ አብሽሩ፣ ሁሉ ነገር ያልፋል። ማያልፍ ነገር የለም። እነ በአደል ዩስሪ ዩስራ፣ ሁሉ ነገር ያልፋልና አብሽሩ ወንድም እህቶቻችን፣ አይዟችሁ፣ ሰብር አድርጉ እንሻአላህ። ምንግዴም ምንጊዜም እኛ ፈተና እንደተፈተን ነው። እንሻላ አንድ ቀን ደግሞ ፈተናው ያልፍና ይሄ ቀን አልፏል ምንልበት ቀን ይመጣል። አብሽሩ እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወራሕመቱላሂ ወበረካቱህ። ሚን ኡመሚን ወቢቃዕን ሸታ